ሰላም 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 እንደገና አሁን ክፍል 4 እንትንላለን ክፍል 4 ክፍል 4 አመንዝራይቱ ሴት ክፍል 4 እናጠናለን እግዚአብሔር ስሙ የተባረከው እና ሁሉ መጽሐፍ አለው መጽሐፍ የለለው የለም መጽሐፍ የለለው የለም ያ ሁሉ እንትናል መርዝ ነው ያ ሁሉ መርዝ ነው የህንዶች መጽሐፍ አላቸው የሂንዱይዝም የቡዲዝም መጽሐፍ አለ የሽንቶይዝም መጽሐፍ አለ ሃይማኖቱ ምን ሁሉ ቁጠረው ሀሳብ ሁሉ ምኑን ትልበለ ሁሉ መጽሐፍ አለ ግን ምን ያለው የሰይጣን መርዝ የተመረዘበት ነው የህይወት መጽሐፍ መጽሐፍ ቅዱስ ብቻ ነው መጽሐፍ ቅዱስ ብቻ የህይወት መጽሐፍ ነው የነፍስ መጽሐፍ ነው ነፍስን የሚያወራት የሚናገራት መጽሐፍ ቅዱስ ብቻ ነው የሚፈውሳት መጽሐፍ ቅዱስ ብቻ ነው ስለዚህ ነው እግዚአብሔር ልጄ ሆይ ልጄ ሆይ ስማኝ ልጄ ሆይ አድምጠኝ ይጋርድሃል ይጠብቃል ከዚች ጋለሞታ ከዚች አመንዝራ ከዚች ከክፉ ከሰይጣን አካል ከሆነችው ይጠብቃል ይጋርድሻል ይጠብቅሻል ይላል እግዚአብሔር ይባረክ ከጋለሞታ ሴት ከምተር ማርያም ተበጠባልና አፏም ከቅቤ የለሰለሰ ነውና ኑ ነው ኑ መድኃኒት አለን አራለን መድኃኒት ኢየሱስ ምንድነው ኢየሱስ አያስፈልግም እሱ ተራ ነብይ ነው ምንም ማረ እኛ እናውቃለን ነብይ ብቻ ነው ሌላ አንቀበልም እሺ አትቀበል አትቀበል ሜዳ ላይ ቀረህ እንጂ ሌላ ምን መርዝ የትም አያደርስ ስለዚህ ይናገራል ሌሎችም አሉ ሌሎችም ሃይማኖቶች የራሳቸው የሆነ ሰዎችን ማደንዘዣ መድኃኒት አላቸው ማደንዘዣ መግደያ መርዝ አላቸው እግዚአብሔር ስሙ ይባረክ እንቀጥላለን እቺ እናያታለን ፍጻሜዋ ግን እንደ ሬት የመረረ ነው ሁለት አፍ እንዳለው ሰይፍ የተሳለ ነው ወደዛ ስትገባ ፍጻሜ ከሷ የምታገኘው ፍጻሜ እንደ ሬት የመረረ ነው ምክንያቱም ሬት ነው ለዘላለም ጥርስህን ያፋጨ ነው ፍጻሜው ያነ ነው ጥርስህን ማፋጨት ጥርስሽን ማፋጨት ዋይታ ለቅሶ ነው ጌታ ሆይ ወይኔ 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 ነው ፍጻሜው ያነ ነው ጣፋጭ መስላ አታልላ ወደ ወጥመድ በመርዙ አስገብታ አብልታ እንድንጀራዋን ወደ ሞት ትከተሃለች ዛም አትወጣም ልትወጣ አትችልም በፍጹም አትወጣም የለም የመረረ ነው ፍጻሜዋ ግን እንደ ሬት የመረረ ነው ሁለት አፍ እንዳለው ሰይፍ የተሳለ ነው ለምን ኢየሱስ በአፉ ቃል መጣቸው አይደለም ይለው እንዴ ኢየሱስ ጠላቶችን ሲመጣ ምንድነው የሚለው በአፉ ካፉ የተሳለ ሰይፍ ይወጣል ጠላቶችን በዛ ይመታል ምክንያቱም ምሷን የሚከተሉ ሁሉ በኢየሱስ ሰይፍ ይሞታሉ ይመታሉ ይቆረጣሉ ይነቀላሉ ሁለት ታፍ የተሳለ ሰይፍ አንድም አይተውላቸውም በጥስጥሳቸውና ያወጣው ነፍሳቸውን በሙሉ አርጎ ወደ ሳት ባህር ያሁኖ ቢሞት ጥሩ ነበር ግን ሚሞት የለም ያ ነው ይሄ ነው ኢየሱስ እንደዚህ ነው አረባክተው ወገኔ ሞኛቱን ሃይማኖት ያውማኖትን ካባ ቀደጣለው እኔ ቀድጄ ጥየዋለሁ ቀድድ አርጄ ነው ጣልኩት ሞኝ ነኝ እንዴ እናቶቼና አባቶቼ አረባክህ እናትና አባቴ ከእግዚአብሔር እንትን ከእግዚአብሔር ሳት አያድኑኝም እነሱ የሚያወርሱኝ እናትና አባቴ ጥጃና ጊደር ነው የሚያወርሱኝ ጥጃና ጊደር ላምና ወይፈን ነው እናትና አባቴ የሚያወርሱኝ እንጂ የዘላለም ህይወት አያወርሱም አረባክህ ተው እናትና አባት ምንድነው የሚያወርሱ ነው ከዘላለም ህይወት መውረስ የምችለው በኢየሱስ ነው ሰይፍና ጎራዴ ነው እናትና አባት አወርሶ ነው ያ አባቴ ጎራዴ አምጡልኝ አረ ባክተው ያነ ነው ቅራቅምቦ ነው እናትና አባት የሚያወርሱት የዘላለም ህይወት የሚያወርሰው የእግዚአብሔር ልጅ ኢየሱስ ነው የዘላለም ህይወት የሚያወርሰው የእግዚአብሔር ልጅ ኢየሱስ ነው ዓለም ሆይ ስሚ እናንተ አማርኛ የምትናገሩ ስሙኝ ወገኖች በምንም በምና ብላችሁ ምትና ይሄንን አማርኛ የምትሰሙ ስሙ እግዚአብሔር ይባረክ
ስሙ ኢየሱስ ብቻ ነው መድኃኒት። ኢየሱስ ብቻ ነው መድኃኒት። ኢየሱስ ብቻ ነው ህይወት። ይሄ ካስነጠሰ መርዙን በልተሃል ማለት ነው። መለያው ይሄ ነው። ይሄ ካስነጠሰ መርዙ ነው የሚያስነጥስ። መርዙ ውስጥ የተተከለው መርዙ። ስለዚህ ወይ በል ወደ ኢየሱስ፣ ወይ በል አውጣኝ በለው፣ አውጣኝ ጌታ ኢየሱስ ድረስልኝ በለው፣ ይደርስልሃል። እኔ አስረግጬ እነግርሃለሁ፣ ኢየሱስ መሐሪ ነውና ይደርስልሃል፣ ይደርስልሻል፣ ይደርሳል። ድረስልኝ በይ ካስነጠሰሽ። ስለዚህ ፍጻሜዋ ግን እግሮቿ ወደ ሞት ይወርዳሉ፣ አረማመዷ ወደ ሲኦል ነው። አዎ ጎዳናዋ ሲኦል ነው። በሲኦል አውራ ጎዳና እየፋነነች ያለች አመንዝራ ሴት፣ የእርክሰት ሁሉ እናት ች ሴት ባቢሎን፣ በመጨረሻው ባቢሎን ተብላ ትጠራለች። ስም አላት እኮ ባቢሎን፣ ባቢሎን፣ ባቢሎን ብሎ እግዚአብሔር ይጠራታል። ወገኖች ኧረ እባክህ ተው ተው፣ ስማኝ። ምን በምኑ በምኑ ባስረዳው፣ በምኑ ቋንቋ ባስረዳችሁ። እንዲህ ይላል ራእይ 7 ላይ 17 ላይ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ እና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያለሁ። አረ እየተናገርን እያለ እኮ ወደ እርሷ ነው። የጋለሞታይቱን ፍርድ አሳያለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። አጠጣቸዋለች መርዝ፣ ያጠጣቸው መርዝ አሰከራቸው። አንድ እንጀራ አላት፣ አንድ እንጀራ አላት። መራራውን አጠጣቻቸው። የመራራውን ወይን አጠጣቻቸው። መራራውን ወይን ያን የሚገለውን ግም ጋተቻቸው። ስለዚህ አለቁ። የምድር ነገስታት ከእርሷ ሴሰኑ፣ በምድር የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና አስር ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ባሏ ነዋ፣ ባሏ እየጋለባት፣ ባሏ እየጋለባት። እንዴ ቤተ ክርስቲያን የክርስቶስ ሚስት ትባላለች። ሚስት ይህ ማለት በፊዚካል መጋባት ማለት አይደለም። የቤተሰብና የአባትና የባልና የሚስት ፍቅር እንዳለው ሁሉ ያን እንድትረዳ ብሎ ነው እግዚአብሔር ይህን ያደረገው። ለያለበለዚያ ልትረዳው ስለማትችል ሰማያዊውን እንዲያርጎ እሱ። እነዚህ ደግሞ ሚስት አላት እግዚአብሔርን ርቃ ክዳ የወሰለተችበት ይሄ ነው። ወስላታ ናት እና ከሌላ ጋር እንትን ብላለች ላይ ሴቲቱን በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በእንቁዎች ችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙት ርኩሰት የሞላበት የወርቅ ጽዋ ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። የምድር ርኩሰት እናት የጋለሞታዎችና ጋለሞታዎች እግዚአብሔርን የካዱ ሁሉ ጋለሞታዎች ናቸው። እግዚአብሔርን ክደህ የምትሄድ ሁሉ ጋለሞታ ነህ፣ ጋለሞታ ነሽ። እግዚአብሔርን ኢየሱስን የሚክድ ሁሉ ጋለሞታ ነው። እናታቸውችና ዋው እናታቸውችና ዋው እናታቸውችና መራራ ቼ ጋለሞታዎችና ኧረ ብዙ ነገር አለ። የእግዚአብሔርን ገንዘብ ወስዳ ዘራፊ ነፍሰ ገዳይ ችናት። ስለዚህ አካሄዷ እንደዚህ ነው፣ ወደ ሲኦል ነው። የቀና ህይወትን መንገድ የሞት ነው። የቀና ህይወትን መንገድ አታገኝም በአካሄዷ። መጽሐፈ ምሳሌ 5:6 የቀና መንገድ የህይወትን መንገድ አታገኝም በአካሄዷም የተቅበዘበዘች ናት። የሚታወቅም አይደለም መንገዷ የተቅበዘበዘ ነው፣ አካሄዷ ቅብዝብዝ ነው። ምንድን ነው የምትቅበዘበዘው? ና ቫናርቲ የባህርት በምድር ላይ ኮብላይና ተቅበዝባዥ ትሆናለህ።
رسوم هيدو بأيرت نود بنود مدر تاكم متى بكبز بز إيشكو يك آيال نات يك آيال ما بك آيال منغر يمتر نات بكبز بز نات يتن دونا چاتاك اكزيابير أرا اكزيابير ما ينينو ينينو تلالي أرا ينينو ومن أغر سيمتاكن يلج بملاسوا تفاجنو ملاسوا اكزيابير أو قوالو نو متلو مرزنيا ملاسال بك آلوا غنات نور غروتشو ودسي ولي وردالو عرمام مروام ودسي ولنو يك أنا يهوتن منغد أتاقنيم أتاهدوام يتك بزبزة ناد بأتاهدوام يتك بزبزة شناد يمي تاوك أم أي دلم أي تاوك أم وده اكزيابير عالة ستلات اكزيابير عالة تلالج هزاد اقمو وده زا ستقبا دمو اج ألم أستك التالج وشيطا زرا في هاي مانوت زرا في ليبوش يسوس جيتار ما بكرستوس قال يم ماينور هلو يسوا قال أولم لجوتش هوي سمون كافي قال أتراكو من قدهن كأرسوا أرك وده بيتوام دج أتكرب سما تسمي علش ندزانو ميلو قزاب وده يسوا أتكرب وده بيتوا أتقب أتكرب أتكراكرو كمسلموش غا أرى نكراكرال من هنا نم تكراكرو نكراكرال تكراكر بوزو يتكراكر يقبل وده دجو أتكرب أتكرب فقربك تواتع له تبلع له يبالها القط مارغونهم يبالا ساتو يانا الدهال سلازي راك شش نو يتبال نكراكر له أتكراكري ها وطو أمريكا فرد بيتكرا من فينا أمريكا فرد متكراكر آمن زرانو آمن سنانو قتل أمريكاني يراس قدعي أمريكا فابريكا يفلكونا هير قتل مداني تي يسوس نو انبيك الكو تبالا الله ساتي بالحال للاب يك أنا هو تمنقر احتاجين اهونم لجوتش هوي سموين منو نو من سماو قالون نو اكزيابير لجوتش هوي نو ميلو اكزيابير كو عباتا چنو اكزيابير عباتنو لجوتش هوي سموين عدمتو لجوتش هوي قالين سمو لجوتش هوي قالين عدمتو كنيگار هونو باكاچو باكاچو لادناچو لتادگاچو نمتاو يسوس من على ان قالين سمو كني تمارو اني يوا بلبيتو تننينا يا تو يسوس جيتان يتلاينو اندذا ميلو ماتيوس لاينو ماتيوس 11 لا كني تمارو 28 قطر 28 جمرو انبوا نانت دكاموچ او الا جمرو انبوالو بزان گيزي يسوس 25 11 25 بزان گيزي يسوس ملسو اندي حاله ابات هوي يسماينا يمدر يمدر گيتا يهنن كطبمنيوچ كاستوايوچ ሰውረ ለህፃናት ስለገለጥክላቸው አመሰግናለሁ አሁን አባት ወይ ፍቃድህ በፊት እንዲሆኑልና ሁሉ ከአባቴ ዘንድ ተሰጥቶኛል ካብ በቀር ወልድን የሚያውቅ የለም ወልድን ኢየሱስን የሚያውቀው በትክክል የሚያውቀው አብ ነው ለምን የስላሴ ክፍል ነው ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ኢየሱስ ነው የሚገልጠው አብን እግዚአብሔር አብን ሚገልጠው ኢየሱስ ነው አራኛ እናውቀዋለን ኢየሱስ አስፈልገንም ስሙንም እናውቃለን ታውባከ ምታውቀው የለህ አትቀባጥር አላወቀውም ወገኔ የለም እናንተ ደካሞች ሸክማችሁ የከበደ ሁሉ ወደኔ ነው እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከኔ ተማሩ
እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀልል ነውና ከኔ ተማሩ ከኔ ተማሩ። አስተማሪ እኔ ነኝ አስተማሪ እኔ ነኝ። ኢየሱስ እንዲህ ይላል አስተማሪ እኔ ነኝ። እኔ አስተምራችኋለሁ፣ እኔ ሞላችኋለሁ፣ እኔ ብዙ አለ። ኦኬ ኢየሱስ ነው። ሌባ ግን ሌባ ነው። ስለዚህ አድምጠኝ፣ ተማር፣ ልቤን እጅህን አቅርብ፣ ክብር ስሙኝ፣ ቃሌን አትራቁ፣ መንገድህ ከእርሷ አርቅ፣ ወደ ቤቷ ደጅ አትቅረብ፣ ክብርህን ለሌላ እንዳትሰጥ፣ እድሜህም ለጨካኙ የህይወት ዘመንህን የዘላለም ህይወትህን የዘላለም ህይወትህን ለጨካኙ አትስጥ። ጨካኙ ማን ነው? ሰይጣን። ሰይጣን ሊያርድ ሊገድል ሊያጠፋ እንጂ ስለሌላ አይመጣም። ለእርሱ ዘመንህን የሚቀጥለውን ዘመንህን እንዳትሰጥ ተጠንቀቅ። ጠንቀቅ በል፣ ተጠንቀቅ። አረ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቂ። ዘመንሽን ለአውሬው እንዳትሰጪ፣ አውሬው ለዘላለም በዛ በእሳት ባህር ሲጫወትብሽ እንዳይኖር ተጠንቀቁ። በሃይማኖት ምክንያት በሃይማኖት እንዳትጠፉ። ሃይማኖት ማንንም አያድንም። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኧረ አንተ ምንድነው የምትለው? ትናንት አብረህን አልነበርክ? አብረህ ነበርኩ። በጨለማው ስትጎለጎል አወጣኝ እግዚአብሔር ልጅ አወጣኝ። የእግዚአብሔር ልጅ አወጣኝ። አንተንም ሊያወጣ ይችላል። ስለዚህ ውጣ። ሃይማኖት አይደለም፣ አይደለም፣ በሃይማኖት አይደለም። ስለዚህ እድሜህን ለማን እንዳትሰጥ፣ ለጨካኝ አትስጥ እድሜህን። ሌሎች ከሀብትህ እንዳይጠግቡ ድካምህም በባዕድ ሰው ቤት እንዳይሆን በአጋንንት በሰይጣን ቤት እንዳይሆን እነሱ እንዳይዘርፉ የነሱ ባሮች እንዳትሆን የነሱ አገልጋዮች እንዳትሆን ተጠንቀቂ፣ ተጠንቀቁ። የጨለማው ዘማሪ እንዳትሆን የጨለማው አሸብሻቢ እንዳትሆን ተጠንቀቅ፣ ተጠንቀቂ። በደንብ ነው የሚነግረው። ኧረ ተው እባክህ፣ በደንብ ነው የሚናገረው። እግዚአብሔር ስሙ ይባረክ። በመጨረሻም ስጋና ሰውነትህ በጠፋ ጊዜ ታለቅሳለህ። ዋው! እቺ ሴት ለካስ እንደዛ ናት። እቺ ሴት ምተ መጨረሻዋን ልንገርህ አለ እግዚአብሔር። እሷንን ስትከተል መጨረሻው ምን እንደሆን ልንገርህ። ስጋህና ነፍስህ ሲለቅ የዘላለም እልቅሶን ትጀምራለህ። ስጋህና ነፍስህ ሲለያዩ ያኔ የዘላለም እልቅሶን ትጀምራለህ። ያኔ ጥርስን ታፋጫለህ። በዛም ዋይታና እልቅሶ ጥርስ ማፋጨት ይሆናል። በገሃነም እሳት አለ ጌታ ኢየሱስ። የአሜሪካ አብያተ ክርስቲያኖች ገሃነም እሳት የለም። ቀልድ የእሳት እራት ቀልድ ቀልጅ አለ። ግጥም አርጎ አለ። እስከ አፍንጫው ነው ያለ እሳት። በዛ ስትለያይ ማልቀስ ትጀምሪያለሽ። እችን ሴት የሚከተሉ ሁሉ ስጋና ነፍሳቸው ሲለያይ እልቅሶ ይጀምራሉ። ምን ብለው ያለቅሳሉ? እናነበዋ እንቀጥል። ምን አለ? በመጨረሻም ስጋና ሰውነትህ በጠፋ ጊዜ ታለቅሳለህ። ትላለህም እንዴት ትምህርትን ጠላሁ፣ ልቤም ዘለፋ ናቀ፣ የአስተማሪዎችን ቃል አልሰማሁም፣ ጆሮዎቼም ወደ አስተማሪዎቼ አላዘነበልኩም። ውይ ውይ ውይ! አስተማሪዎቼ ነበሩ እኮ። ማን ነው አስተማሪው? ማን እንደሆነ ኢየሱስ ምን አለ? ከእኔ ተማሩ፣ ከእኔ ተማሩ። አስተማሪው እሱ ነው። መንፈስ ምን ይላችኋል? ያስተምራችኋልና መንፈሱ መንፈስ ቅዱስ ያስተምራችኋል። አብ ደግሞ ምን ይላል? ኧረ ልጨምርልህ ላላጣሁት የእግዚአብሔር ቃል 1600 ዓመት ወስዶ የጻፈውን ታዲያ ማንበብ እንትን ይለኛል እንዴ? ትንቢተ ኢሳይያስ 48:17 ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ
በምትሄድበት መንገድ የምመራ አምላክ እግዚአብሔር ነኝ። ምን አለ? ታዳጊ የሚያድን የሚታደግ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምር በምትሄድበት መንገድ የምመራ አምላክ እግዚአብሔር ነኝ። እግዚአብሔር አስተማሪ ነው። አረ እግዚአብሔር አስተማሪ? አረ ስንት እየተከፈለው አስተማሪ? የገጠር አስተማሪ፣ አንደኛ ሁለተኛ ክፍል አስተማሪ፣ እግዚአብሔር አስተማሪ? አትቀልድ። የነፍስ አስተማሪ ነው። የነፍስ አስተማሪ፣ የነፍስሽ አስተማሪ ነው። ውስጥሽን ነፍስሽን የሚያስተምር አስተማሪ። የአስተማሪዎችን ቃል አልሰማሁም። ወይ ለዘላለም ኦሮጋይ ስማ፣ አሁን እንድትሰማ እነግራለሁ። እኔ አንድ ነገር ልንገራችሁ፣ ከማንም ሃይማኖት ጋር እንትን የለ፣ ከማንም ሰው ጋር ጥላቻ የለኝ። ማንም እንጀራዬን አልወሰደብኝ፣ ማንም ምን አላረገኝ፣ ምንም። ሙስሊም ወገኖች በጣም እወዳችኋለሁ፣ ኦርቶዶክስ ወገኖች እወዳችኋለሁ፣ ካቶሊክ ወገኖች፣ ህንዱ እወዳችኋለሁ። አብሬ ነው እነሱ ጋር ምሰራ። ወገኖች ሰዎች ናቸው። እኔ ሁሉንም አክብሬ ነው የምኖረው። ግን ሰው ሲጠፋ ዝም ብዬ ማየት አልችልም። ለምን? ያማ ከሆነ ካልወደድኩማ፣ ኧረ ይሄ የራስህ ጉዳይ፣ ገደል ግባ፣ እኔ መንገዴን ይዣለሁ፣ ገደል ግባ ብሎ ማለት ይቻላል። ግን ያ ከኔ አይደለም፣ ስለምወዳችሁ ነው። ራሴን አደጋ ላይ ጥዬ እውነትን የምነግራችሁ ስለምወዳችሁ እንጂ ስለምጠላችሁ አይምሰላችሁ። ይሄ ነው። ራሴን በተለያየ ሁኔታ አደጋ ላይ እያጋፈጥኩ እውነትን የምናገረው ሰዎችን ስለምወድ እንጂ ስለምጠላ አይደለም። ብጠላማ ኑሮ ተንጋፍተህ ግባ ምን አገባኝ ብዬ ዝም ማለት እችል ነበር። ግን ለሰዎች ልጆች ፍቅር አለኝ። ለዚህ ነው እንግሊዘኛ በእንግሊዘኛ ትምህርት በማቀርበው በጣም የሚገርመው። ህንዶች በደስታ ይቀበላሉ። ህንዶች እግዚአብሔር ይባርክ ብለው ትምህርቱን ይቀበላሉ። አሜሪካን ፍፍ ጦርና ጋሻ አንስተውብኛል። ጦርና ጋሻ በስድብ የሚያመጡት ስድብ ናላ ነው የሚያፈርሰው። ግን እንኳን እኔን ምናምን ትሆን ነውና ጌታዋን የሰደበች ምድር ምንም አይደል፣ አውቀዋለሁ። ምንም አይደለም። ምንም የፈለገ ይሁን አሜሪካ የአጋንንት አገር ነው። እንደዛ ነው የምናገረው። የአጋንንት አገር ነው። ሰይጣን ዙፋን የተቀመጠበት አገር ነው። አራ ራስህ እንዴት እላለህ? እንዴት ብለህ ትናገራለህ? ስማ፣ የሚሰማ ይስማ። እሽሩሩ ቅሩ ነው ብሎ እነግራቸዋለሁ። ተመለሱ። እግዚአብሔርን አታውቁምና ታውቁት ዘንድ ፈልጉ። ተዘጋጅቶ እናገኘዋለን። ያድነናል፣ ይታደገናል። እግዚአብሔር እንደ ብርሃን ቦግ ብሎ ይመጣል። እንደ ኋለኛው ዝናብም ይመጣል፣ ድርቀታችን ያስወግዳል። አሁን የኋለኛው ዝናብ እየመጣ ነው። ኑ እና ይዋጋል። የፈለገው ይዋጋ፣ እንግሊዝ ተዋጋ፣ የፈለገው ይሁን፣ አቀርብለታለሁ። ዓለም ይህንን ቴክኖሎጂ እግዚአብሔር አስቀምጦታል። እኔ ደግሞ የተማርኩትንና እግዚአብሔር የሰጠኝን እውቀት ለሳር ለቅጠሉ ስማ በለው። ስሙ በሚገባ ስሙ። አይሁዱ ሽማ እስራኤል አዶናይ ኤሎሄኑ አዶናይ አሃድ ይላል። ምን አለ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው፣ እሱን ስማ። እንደዛ እያለ ይጮሃል። አት አልሰማህም? አይሁድ ወይ አልሰማህም? እንዴ ስማ፣ የሚመጣውን ነቢይ አክብር አልተባልክም እንዴ? እንደኔ አይነት ይወለዳል፣ ይመጣል፣ እሱ የእሱን ቃል የማትሰማ ነፍስ ትሙት አላለህም? አላለህም እንዴ ብሏል። እግዚአብሔር የሰራዊት ጌታ እግዚአብሔር ብሏል። ባይብል ስተዲ ኮል ዌን አይ ፊኒሽ። በጣም ይቅርታ
ሰው የደወለ ነው ያው ስልክ ሲደወል ያቋርጣል አይደል እና እግዚአብሔር መልካም ነው እና ስማ አይሁድ እንደዛ ነው ምን ይያዘው ስማ ኢየሱስን ካልሰማ ስማ እስራኤል ስማ እስራኤል አዶናይ ኤሎሄኑ አዶናይ አሐድ ሳሰማ ምን ስማ ትላለህ እንዴ ስማ ስማ ካልክማ ኢየሱስን ስማ የሹዋ ሐመሺያ ኢየሱስን ካልሰማ አልሰማም ደንቆሮ ነው ያ ያሉ አያዩም አይሰሙም እንትን አይሉም ያ ይሰማሉ አያስተውሉ ተብሎ ተጽፏል ስማ ከፈል እንጂ መስማት ቃሉን ይዘናል ውሸት ተግባር ያልሆነ ቃል ሁሉ የውሸት ቃል ምንም የለው ስለዚህ አስተማሪያችን እግዚአብሔር ነው ሚመራን እርሱ ነው በምንሄድበት ሁሉ እንትን ይላል እርሱ ነው አስተማሪዎችን ቃል አልሰማሁም ምን ይሆን የዘላለም ልቅሶ እንደዛ እንዳልክ ትኖራለ ኢሳይያስ 48:17 ላይ እንደዛ ነው የሚለው እኔ በምትሄድበት መንገድ የምመራ እግዚአብሔር ነኝ የማቴዎስ ወንጌል 23:8 እናንተ ግን መምህር ተብላችሁ አትጠሩ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማቾች ናችሁ መምህራችሁ ኢየሱስ ነው እኔ መምህር ነኝ እኔን ስሙኝ እነተኛው መምህር ነው አረ ነብይ ነው ዝምበል እዛም ያለፈ ነው ዝምበል አላወቀው ነህምያ 9:20 ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ብሎ ይናገራል 9:20 ላይ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ማን እግዚአብሔር ማን መንፈስ ቅዱስ አስተማሪ ነው ያ መንፈስ ያስተምራቸዋል መንፈሱ ያስተምራቸዋል አይደለም እንዴ ባዲስ ይል አስተማሪ ማንንም እንዳያጨረብራችሁ ወነትን ገልጦ የሚያስተምረን አብ ወልድ መንፈስ ቅዱስ ኢሳይያስ ላይ እንዳየነው እግዚአብሔር አብ እንደዛ ይላል ኢየሱስ እኔ አስተምራለሁ ይላል መንፈስ ቅዱስ አስተማሪ ነው አብ ወልድ መንፈስ ቅዱስ አስተማሪዎቻችን ናቸው ያስተማሪዎችን ቃል አልሰማሁም ምን ይሁን ሰምተህ ብሆን ይሻልህ ነበር ኧረ አልሰማሁም እዳ ገደል ገባ ወገኔ ምሳሌ ምንድነው ያስተማሪዎችን ቃል አልሰማሁም ጆሮዬንም ወደ አስተማሪዎች አላዘነበልኩም መቼ ነው የሚለው በዛ ጥርሱን ያፋጭ በገሃነም እሳት በዛ ለዘላለም እችን እኮ ሲደጋግማት ነው የሚኖረው ዳዊት ደጋሚ ምንድነው ዙሮ ነው የሚደግ እችን ሲደጋግማት ለዘላለም ይሄ ነው ህይወቱ ይሄ ነው ወደ ገሃነም ሰዓት የሚጣል ሰው ሴት ወንድ ትንሽ ትልቅ እግዚአብሔርን የገፋ ሁሉ ይሄ ነው በዛ ምንድነው የሚያወራው አንድ ቃል ነው ያስተማሪዎችን ቃል አልሰማሁም አልሰማህም እንዴ አዎ አስተማሪዎችን ቃል አልሰማሁም ጆሮዬ ወደ አስተማሪዎች አላዘነበልኩም ጥርስ ማፋጨት ዋይታ ለቅሶ እንደዚህ ናት አሷ እቺ ሌባ እንደዚህ ናት የነብስ ሌባ ናት በማሐበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ አራ አማረኛው እንዴት አርጎ ነው ይቀር ወደረስኩ ነው በጉባኤ መካከል በእንትን መካከል ወደ ክፉ ደረስኩ ክፉ ማን ነው ሰይጣን አሁን ይሄ ነው ያ ከሆነ ከክፉ የመጣ ነው ክንፉ ማን ነው ሰይጣን ደርሷል በጉባኤ መካከል ሁኜ ተወሰድኩ ወደ ምን ወደ ክፉ ገባሁ ወደ አጋንንት ወደ ጅኒዎች ማህበር ወደ ጥፋት ማህበር ለሰይጣንና ለመላእክት ወደ ተዘጋጀው ለጅኒዎች ወደ ተዘጋጀው እሳት ባህር ወርውራቸው ይሄ ከባድ ነው ወገኖች በጣም ይከብደኛ ስለዚህ ለዘላለም ጥርስ ማፋጨት ዋይታ ለቅሶ ይሆናል ከዛ በፊት ወቆበት መዳኒት ኢየሱስ ነው ከጉድጓድ ውሃ ኦኬ ይያለ እንትን ይላል የበቃ እዚ ላይ እንትን ይላል
سلازي اتشسيت اندزينات اتشسيت اتشسيت كفونات واتمرنات امامانات يا نفس كله نفس نفس قداينا نفس نيمت قدلنات اتشسيت كفونات የዘቀጠች አለቅትን አዘቅትናት የጠለቀች አዘቅ እቺ ሴት ምንድነው መጽሐፍ ቅዱስ ስለ ሴት ነው የሚናገር አረ አርፈ ቁጭ በል አይናገርም ስለ ክፉዋ ከሴት የበለጠች ክፉ ሴት አለች አይ ቲንክ ይሄን በምሳሌ ዙሪያ ይሄ ነው ያለው ሌላ አለ መንዝራ ሴት ዋው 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 ሌላ ሌላም አለ ሌላም አለ ብዙ ቦታ አለ ገና ምናየው አለ ብዙ ነው ብቻ እንግዲህ ያጥኑት እናንተ መጽሐፈ ምሳሌ በደንብ አርጋችሁ አጥኑት መጽሐፈ ምሳሌ የምስጥር ምንድነው ምሳሌ ነው በምሳሌ ነው እንጂ የተነገረው እንዲሁ አይደለም ዝም ብሎ ሰዎች አንበበው እንደሚወስዱት አይደለም ብዙን ጊዜ ለምሳሌ መጽሐፈ ምሳሌ ምዕራፍ 31 ላይ አሜሪካውያን ምንድነው የማዘርስ ዴይ ስብከት ነው ሬዲዮን አሜሪካ ውስጥ ያለውን ሬዲዮን የክርስቲያን ሬዲዮን በማዘርስ ዴይ ስትከፍቱ ሚናገረው ምንድነው መጽሐፈ ምሳሌ መጽሐፈ ምሳሌ ምዕራፍ 31 ያችናል እና ብዙን ጊዜ ያሳዝኑኛል በጣም ነው የሚያሳዝኑ በጣም ነው የሚያሳዝኑ ለምንድን ነው ሰው አያውቀውም ዝም ብሎ መጽሐፉን ወስዶ ግትር እንዳለች እንዳለች ምሳሌ ነው ይላል መጽሐፈ ምሳሌ ነው ምሳሌ ነው ለምን በሳ በምሳሌ ተነግራቸዋል ጌታ በምሳሌ አስተማራቸው ዘሪ ሊዘራው አራ ለምንድን ነው በምሳሌም ታስተምራቸው ዳው ተው በምሳሌ ነው ነገሩ ሁሉ ይሰወርባቸዋል ስውር ነው ምስጢር ነው እና እቺነን ምን ምንድነው ምሳሌ 30 እሺ ንየው ሲያውን ስለ ሴት ሴት ማለት የባሏ ዘውድ ናት ምንድነው ምን ሆና ነው ሴት የባሏ ዘውድ የምትሆነው የምድር ሴት ነው የባሏ ዘውድ የምትሆነው እሱ ንጉስ ነው እንዴ ግን ሰው ስለማያውቅ ዝም ብሎ እንደፈለገው ይጣቀማል ምሳሌ 31 እናቱ ያስተማረችው የማሳ ንጉስ የለሙኤል ቃል ልጅ ሆይ ምንድነው የሆዴ ልጅ ሆይ ምንድነው የስለቴ ልጅ ሆይ ምንድነው የስለት ልጅ ነው የምትለው እቺኮ የምን ምሳሌ ናት እሷ የጥሩ የክርስቲያን ምሳሌ በስለት ነው ያገኘው በኢየሱስ በኢየሱስ ነው ያገኘው ነው እንደዛ ነው ምስጥሩ ጉልበትህን ለሴቶች አትስጥ አራ ምን አይነት ሴት ናት እንዴ ኩልበትን ለሴቶች አታላይ ሴቶች አሉ አትስት ሴት አታግባ ማለቷ ነው አይዳ አርፈቆጭ በል ኩልበትን ለሴቶች አትስት ምን አይነት አሉ አመንዝራ ሴቶች አሉ ጥሩ ታይማኖቱን ሁሉ በሴት በሴት ሳይሙትና ስንብላችሁ ጥሩ መርዝ መርዝ ያዘው ሞልቷል ኩልበትን ለሴቶች አትስት መንገድህን ነገስታትን ለሚያጠፉ ነገስታትን የሚያጠፉ ሴቶች አሉ መንገድህን ለነሱ እንዳትሰጥ ይሄንን ማንበብ የለም መልካም ሴት ለባሏ ዘውድ ናት ሌላውሳ ተው አትጠይቀኝ አትጠይቀኝ አረጋ ምንድነው ምን ነካ አትጠይቀኝ ጉልበትህን ለሴቶች አትስጥ መንገድህን ለነገስታት አይገባም ለሙኤል ሆይ ነገስታት የወይን ጠጅ ይጠጡ ዘንድ አይገባም መሳፍንቱም ብርቱ መጠጥ ይጠጡ ዘንድ አይገባም ያለች ትክትር ትከጥለዋለች እና ከዛ በኋላ ስለ ሴት ታስተምራለች እቺን እኮ ያስተማረችው ሴት ናት እቺ ሴት ናት እኮ ይሄን የምትናገረው ለሙኤል ለልጇ ምንድነው የምትለው አፈን ከፈት ፍርድን ለደሃና ምስኪን ፍረድ ልባም ሴት ልባምን ሴት ማን ያገኛታል ማን ሊያገኛት ይችላል ዋጋዋ ከቀይንቁ እጅግ ይበልጣል
ትሸጣለች ትለወጣለች የባሏ ልብ ይታመንባታል ምርኮም አይጎላትም አራ ምርኮም አይጎልባትም መራኪናት እንዴ የዞረች ጦርነት እየገጠመች እቺ ለባሏ ዘውድ የሆነች ምትማረክናት እንዴ እንዴ ድብና አርጋ ነው ማራኪናት ዝም ብላ አንድ ጥቅስ ይዛ አትሩጥ እንደ ፓስተሮች አትሩጥ እኔ ፓስተር የሆናችሁ ያሳፍራል የእግዚአብሔርን ቃል እንደሚገባ እንትን ሳንል ስንቀር መርምርና ወቅ እንዲያው ዝም ብሎ ጥቅሱ እንዲህ ብሏልና እንዲህ ብለ አካኪ ዘራፍ አትበል ወገኔ እግዚአብሔርን አናሳዝነው ምስጢሩን ቃሉን እንወቅ ሌሎችን አናስት እና ምንድና ልባምን ሴት ማን ሊያገኛት ይችላል ዋጋዋም ከቀይ እንቁ እጅግ ይበልጣል የባሏ ልብ ይታመንባታል ምርኮም አይጎልባትም እግዚአብሔር ያምናታል ልቡ ያርፍባታል እውነተኛይቱን ቤተክርስቲያን እውነተኞችን ያርፍባቸዋል ምርኮም አያጎሉም ለምን ስለሚማርኩ ነው እየሄዱ ጦርነት ነው ያሉት እድሜን ኦኬ እድሜዋን ሙሉ መልካም ታደርጋለች ክፉም አታደርግም የበግ ጸጉርና የተልባ እግር ትፈልጋለች በእጇም ደስ ብሏት ትሰራለች የበግ ጸጉር ነው የምትፈልገው መልካም ሴት ለባሏ ዘውድ ናት የበግ ጸጉር እየፈለገች ኧረ እባክተው ማን የበጉ ጸጉር የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የእርሱን ልብስ ልትለብስ ነው ልብስ የምትሰራው የክርስቶስ ልብስ ልትለብስ ትሰራለች ዋው የክርስቶስ ልብስ ነው እየሰራች የምትለብሰው ለሴት የባሏ ልብ እድሜዋን ሙሉ መልካም ታደርጋለች የበግ ጠጉርና የተልባ እግር ትፈልጋለች በእጇም ደስ ብሏት ትሰራለች እርሷ እንደ ነጋዴ መርከብ ናት ከሩቅ አገርም ምግቧን ትሰበስባለች አራ እዚ ፕሮግራም ሰነን ዘርዘር ያልጨረሰው ብዙ ነው የነጋዴ መርከብ ናት መልካም ሴት ለባሏ ዘውድ ናት የነጋዴ መርከብ ናት አረ ባክተው መልካም ሴት ለባሏ ዘውድ ናት የነጋዴ መርከብ ናት አይደለችም ሚናገረው ስለ ሰማያዊቱ እውነተኛይቱ እናታችን ነው እንደ ነጋዴ መርከብ እየለቃቀመች መርከብ ውስጥ ያለውን ታወጣዋለች አሳውን ወደ ቦታው እና ምናምኑ ወደ ባህር ትጥለዋለች እና የእግዚአብሔር ቃል ጥበብ ነው ወገኖች አቤት ከበደ አይደል እግዚአብሔር ይባረክ ብቻ ረጅም ጥናት ነው ዛሬ ያረኩ አሁን ስራሴንም እንትን ብሎኛል ደከምከም ብሎኛል እግዚአብሔር ስሙ ይባረክ እንግዲህ እንትንላላችሁ በጣም ይቅርታ ላስ በምትናደዱ በሃይማኖት በመናምን በጣም ይቅርታ እኔን ምናገረው ሰዎችን ስለመወድ ነው ሰዎች እንዲጠፉ ስለማልወድ ነው ሰዎች እግዚአብሔርን እንድታውቁ ነው 5 ሳንቲም አትከፍሉኝም እናንተም ከማንም አልፈልግም በነጻ ነው ክርስቶስ ያዳነኝ በነጻ ነው ይሄን ዕውቀት የሰጠኝ በነጻ ነው ለእናንተም እንሰጣችሁ ለንግድ አልተነሳሁም ለሌላ ነገር አይደለም እውነትን መናገር ግን አለብኝ ትልቅ የተማርኩት ትልቅ ነገር በመሆኑ ለወገኖች ለኢትዮጵያውያን ለዓለምም ህዝብ በተቻለኝ ቋንቋ በቻልኩት ቋንቋ በተማርኩበት ነገር ሁሉ ለማካፈል ይሄ ነው ስለዚህ አትጥሉ ቅር አይበላችሁ ምክሬን እንደ ምክር ወሰዱት እንደ መልካም ወንድም ምክር ወሰዱት እንደ መልካም ወንድም ምክር እንደ ጥሩ ወንድም ምክር ወሰዱት እንጂ ከማንም ሃይማኖት ጋር ጠብ የለኝ ሃይማኖት ሁሉ ለራሱ የራሱ አለው ጥሩ ጎን አለው የራሱ አለው ግን ለምን ከእግዚአብሔር ይነጥለናል ነው ጠብ የኔ ለምን ከእግዚአብሔር ይነጥለናል ሃይማኖትን ላጠፋ አልተነሳው ኢየሱስም የትም ሃይማኖት ሊያጠፋ አልመጣም ነፍስን ሊያድን ነው ፍቃደኛ ይሆናችሁ ተቀበሉት ያልሆናችሁ ደግሞ በሃይማኖታችሁ ኑሩ ያው የመከራው ቀን ሲመጣ ታውቁታላችሁ መልካም ነው
እግዚአብሔር መልካም ነው፣ በመከራም ቀን መሸሸያ ነው። እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑልኝ። ፕሮግራሞቻችን ዛሬውን ከዚህ እንጨርሳለን። ጌታ ቢፈቅድ በሚከተለው በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር በረከት፣ ቸርነት፣ በጎነት፣ ጥበቃ፣ ማዳን፣ ርኅራኄ ከሁላችን ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ሰናበታችኋለሁ።